በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች፣ እግዚአብሔር ፍጹም ሰላም እንደምስከች ሰዓት ቆያችሁ። አሜን። እንደ ኃጢአታችንና እንደ በደላችን ሳይመለከት እስከዚች ዕለት እስከዚች ሰዓት ጠብቆ ያቆየን የአባቶቻችን አምላክ ልዑለ ባሕርይ ቅዱስ እግዚአብሔር ስሙ የተመሰገነና የከበረ ይሁን። በዛሬ የታውሎኮስ ቲዩብ ትምህርታችን ደግሞ የምናየው ከዚህ በፊት ያየነው ትንሽ የተወሰነ ጠንካራ ለማድረግ እንሞክራለን ማለት ነው። የተወሰነ አድቫንስድ ለማድረግ ማለት ነው። ከዚህ በፊት እንግዲህ በጣም ብዙ ቆይቷል። በርግጥ በስራ በትምህርትም ጉዳይ ወደ ተለያዩ ቦታ ሲሄድ አክሰሱም ስላልነበረኝ ያው ትንሽ ቆይቻለሁ። ነገር ግን ዛሬ እንድናየው የፈለግኩት ከዚህ በፊት ቁጥር ማውጣት አይተን ነበረ፣ እንዴት ቁጥር ይወጣል የሚሉትን ጨምረን ማለት ነው። በተከታታይ ያየናቸው ነበሩ። ግን በዋናነት ስናወጣ የነበረው ወይም ደግሞ ቁጥር ለማውጣት እየሞከርን የነበረው ሌሎቹን ጥያቄዎች ስለተነሱ ነው። እናንተም እየሞከራችሁት የነበረው እነዚህ የቆጠራ መዝሙሮችን ነበረ። በቆጠራ የሚዘመሩ ማለት እንግዲህ በድርብ የሚዘመሩም አሉ። ይህ ቆጠራችንን አድቫንስድ የምናደርግበት ቆጠራችንን የቆጠራ ድርደራችንን የምናሳምርበት እንደሆነ ከዚህ በፊት በደንብ ስለ ድርብ ተነጋግረናል። ስለዚህ ዛሬ ደግሞ የምናየው ልክ ሌሎቹን መዝሙራትን በአባቶቻችን የምንሰማቸውን ጥሩ መዝሙራት ለመዘመር ወይም ደግሞ እንግዲህ እንደ አቅማችን ቁጥሩን አውጥተን ለመሞከር ምን አይነት ዘዴዎችን መጠቀም አለብን የሚለውን ነው የምናየው ማለት ነው። ለምሳሌ አባቶቻችን እንደነ መጋቢ ሰባት ዓለም ዋቃ እንዲሁም ሌሎች እነ አቶ ደምሴ ደስታ ሌሎቹን ብናያቸው እንግዲህ የሚዘምሩት ሁላችንም እንደምንረዳው በድርብ ነው። በድርብ በፍጥነት ልክ እንደዚህ አይነት ዜማዎች ያሉት ነው ማለት ነው መዝሙራቸው። እና እነሱን መዝሙሮች ለመሞከር ምን ማድረግ አለብን? ምናልባት ቁጥሩን እየጻፍን ልናወጣው እንችላለን፣ ግን ቁጥር እያየን ለመዘመር አይመችም። አንደኛ ፍጥነት አላቸው፣ ሁለተኛ ደግሞ ልክ እነዚህ አይነት መዝሙሮቹ ቁጥር እያየን ለመዘመር የምት ጊዜውን እንኳን አንጠብቀውም። የምት ጊዜውን ካልጠበቅነው ደግሞ መዝሙሩም እንግዲህ እንዳሰብነው ጥሩ ወይም ደግሞ እንደሰማነው አድርገን ጥሩ አድርገን እንግዲህ ላንዘምረው ስለምንችል ማለት ነው። እነሱ መንገዶች እናያለን። እንግዲህ ድርብ ከዚህ በፊት አይተናቸዋል። የድርብ ቴክኒኮቹን ኮመን የሚባሉ ድርቦች አሉ። እነሱም እነዚህ ለማስታወስ ያህል አይተናቸዋል ከዚህ በፊት። አራት ሁለትን አይተናል፣ አራት አምስት አይተናል፣ ሶስት አንድ አይተናል፣ አንድ ሶስት አይተናል። እነዚህ ኮመን የሚባሉ ወይም ደግሞ የተለመዱ ድርቦች ናቸው። በብዙ መዝሙሮች ላይ የተለመዱ ነገር ግን ኮመን ያልሆኑ ደግሞ አሉ። ልክ እንደ ዜማው የምንደርባቸው አንድ አራት ለምሳሌ አንድ አምስት ሊሆን ይችላል። ልክ እነዚህ ሁለት ሶስት ሊሆን ይችላል። ልክ ዜማችን እንደሚመራ መጠን እየደረብን ዛሬ ከምናየው ጋር የምናየው ይህን ነው ማለት ነው። ተጨማሪ የምናየው ይህን ነው እንጂ ሌሎቹ ተመሳሳይ ናቸው። አንድ መዝሙር ለማውጣት ስናስብ በድርብ ማለት ነው፣ ወይም ደግሞ በቆጠራ የሚዘመሩትንም ልክ በድርብ አሳምረን ለመዘመር ብንሞክር ወይም ደግሞ ብናስብ ምን ማድረግ አለብን የሚለውም ማለት ነው ዛሬ የምናየው። ስለዚህ በመጀመሪያ ከዚህ በፊት እንዳለው መዝሙሩን ማድመጥ ነው፣ በደንብ ማድመጥ። ከዛ በራስ አንደበት መዘመር ነው ያልነው፣ ከዛ በቆጠራ የተጠቀምናቸውን ነው። ከዛም በኋላ ወደ ላላ መቀየር፣ ምናልባት ይህኛውን ወደ ላላ ለመቀየር ትንሽ በደንብ ማድመጥ፣ ከቆጠራው ይልቅ ትንሽ ጠንከር ያለ ማድመጥ፣ እንዲሁም ደግሞ በደንብ ስንዘምረው ተጠንቅቀን መዘመር መቻል ያለብን ይመስለኛል፣ ወደዚህ ወደ ድርቡ ስንመጣ ማለት ነው። ከዚህም በኋላ ወደ ላላ ከቀየርን በኋላ ላላው እንከፋፍላለን። ከዛም በኋላ ቁጥሩን ማውጣት እንጀምራለን ማለት ነው። ቁጥሩን ማውጣት እንጀምራለን። በራሳችን ያወጣናቸው ቁጥሮችና ሰዋወጡ የሰጠን ቁጥር ልዩነት አላቸው። ስንዘምራቸው በራሳችን ስናወጣው ሞር ጥሩ አድርገን እንዘምረዋለን። ስለዚህ እንደዚህ አይነት መዝሙሮችን በራሳችን መሞከር፣ በራሳችን ቁጥሩን ማውጣት መቻል አለብን ማለት ነው። ስለዚህ ዜማው አሁን ለምሳሌ አንድ መዝሙር ሄደምንኖም ብንመርጥ፣ ለምሳሌ ሄደምንኖም ብንመርጥ በመጀመሪያ መዝሙሩን እናደምጣለን፣ መዝሙሩን ዘምረዋለን፣ ወደ ላላ ቀይረዋለን፣ እንከፋፍለዋለን። ይህን ሁሉ ካደረግነው በኋላ ልክ ወደዚህ እንገባለን ማለት ነው። ስለዚህ
ወደ ላላ በመንቀየርበት ሰዓት ኮመን ያልሆኑ ድርቦችን እናገኛለን፣ የድርብ ቁጥሮችን እናገኛለን። ማለት አራት ሁለት ብቻ ላይሆን ይችላል፣ አራት አምስት ብቻ ላይሆን ይችላል። ሌሎቹንም እና አሁን ለምሳሌ ሄደ መንኑ ሄደ መንኑ አምላኩን አምኖ ሄደ መንኑ ሄደ መንኑ። አሁን የመጀመሪያውን እንየው። ሄደ የሚለው ራሱ በእንደዚህ አሁን በእንደዚህ ልክ በእንደዚህ አይነት ነው ቁጥሮቹ እንድታያቸው አይደለም እንትን የምለው እንድንረዳው እንደ ምሳሌ ለማንሳት ያህል ነው። ስለዚህ እንደዚህ አይነት ሄደ የምትለዋል እንደዚህ አይነት ድምፅ ታ አሁን ሄደ የምትለዋል ሄደ እመ እንደዚህ አይነት ነው ንኑ እያታችን በእንደዚህ አይነት ሁኔታ አሁን እየከፋፈልኩት ነው ማለት ነው። ከዛ አምላኩን አምኖ ከዛ በኋላ አሁን አምላኩን አምኖ ይቺ ትሆናለች ማለት ነው። አሁን በዜማው ነው ቁጥሩን እየጻፍኩ ሳይሆን አሁን ዜማውን እየተከተሉ ግን ምደርባቸው ልክ ያኛውን ዜማ እኔ ያሰብኩትን ወይም ደግሞ በድምፅ ያልኩትን ዜማ እንዲያመጡልኝ እያደረግኩ ነው እየሞከርኩ ያለው ታውን ማለት ነው እንጂ ዋናው ታርጌታችን ቁጥር ላይ አይደለም። ስለዚህ ስከች ሄደ መንኑ ይች ትሆናለች። ሄደ መንኑ መጨረሻ ላይ ያለችው ልክ በእንደዚህ አይነት መልኩ ነው ማለት ነው የምናወጣው። እስኪ ሙሉውን እንየው። አሁን የሞከርናትን ሙሉ በእነዚህ አይነት ሁኔታ ማለት ነው የምናወጣቸው። ማለት ከዜማው ጋር እየተከተልን ከዛ ጋር እየጨመርነው ምንድን ነው ኮመን ያልሆኑ ድርቦችን እዚሁ ጋር እየጨመርነው ነው የምንሄደው። ስለዚህ በእንደዚህ አይነት ሁኔታ መሞከርም እንችላለን ማለት ነው። ለወደፊት ደግሞ አንዳንድ መዝሙሮችን እንሞክራለን በእንደዚህ አይነት ሁኔታ የሚሞክሩ ማለት ዜማውን ብቻ እንደዚህ እየተረዳዳ ማለት ነው ምን አይነት ድምፆች መምጣት አለባቸው ድርቦችን እየጨመርን ማለት ነው። ወይም ደግሞ በፍጥነት ሊሆን ይችላል ሁለት ብቻ አይደለም ሶስትም ልንደርብ እንችላለን። ስለዚህ እነሱን እየጨመርን ምን አይነት መዝሙሮችን አንዳንድ መዝሙሮችን እግዚአብሔር እንደፈቀደ መጠን ለወደፊትም እንግዲህ ባለን ጊዜ የምናይ ይሆናል ማለት ነው። አብራችሁን ስለሆናችሁ በእግዚአብሔር ስም አመሰግናለሁ። አሁንም ከጎኔ አትለይ፣ አሁንም አብራችሁን አሁንም አስተምሩኝ ኮሜንት በጻፋችሁ ልኝ ቁጥር በብዙ እየተማርኩበት ስለሆነ ማለት ነው። ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። ቀጣይ ጊዜ እግዚአብሔር በፈቀደ ቀን እስከምንገናኝ ሰላም እግዚአብሔር ከእናንተ ጋር ይሁን።